ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለሁለት ቀናት የሚካሄደው የሰላም ኮንፈረንስ በባህር ዳር ተጀምሯል። በኮንፈረንሱ የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም ጀነራል አበባው ታደሰ እንዲሁም ከክልሉ ሁሉም ዞኖች የመጡ የህብረተሰብ ተወካዮችና ተጽዕኖ ፈጣሪ ግለሰቦችም ተገኝተዋል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር በአማራ ክልል የጸጥታ ችግሩ በርካታ ህጻናትን ከትምህርት ገበታ እየነጠለና የመንግስትን የልማት ፕሮጀክቶች እያስተጓጎለ ነው ብለዋል። የመከላከያ ሰራዊትና የክልሉ የጸጥታ ኃይሎች ክልሉ ወደ ቀደመ ሰላሙ እንዲመለስ እየከፈሉት ላለው መስዋዕትነት ምስጋና ይገባቸዋል ሲሉም ተናግሯል። ከዚህ ቀውስ ለመውጣት መገዳደል ይብቃ ብለን ክልሉን ከፍ ለማድረግ በቁርጠኝነት መስራት ያስፈልገናልም ብለዋል። ችግሮችን በሰላማዊ አማራጮች ለመፍታት መንግስት ቁርጠኛ አቋም አለው ያሉት አቶ አገኘሁ ለዚህ ደግሞ የኮንፈረንሱ ተሳታፊዎች የኃይል አማራጭ የሚከተሉ ኃይሎች ወደ ሰላም እንዲመለሱ ኃላፊነታቸውን ሊወጡ እንደሚገባ ተናግረዋል። አሁንም መንግስት ጥሪ ያቀርባል። አሁንም ፓርቲያችን ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው። ስለዚህ አሁንም ይሄ መልእክት ይዛችሁ ሁሉን ነገር ወደ ጠረጴዛ ማምጣት ይጠበቅባቸዋል። ትልቅ ኃላፊነት አለባቸው። በነገራችን ላይ ተሰብስቦ የመንበተን ጉዳይ አይደለም። ትልልቅ ኃላፊነት ያለባቸው አባቶችን፣ ጓደኞችን፣ ወንድሞች፣ እህቶች ናቸው። ይሄንን ኃላፊነታችሁን በአግባቡ ልትወጡ ይገባል። ስለዚህ ይብቃ፣ አባቶች ይህን ነገር አስቁሙ። ታሪካዊ ኃላፊነት አለባቸው። ይብቃ። ፈቀቅ አላለም እኮ እዛው ነው ወይ? ፈቀቅ አይሆንም፣ አልሆንም። የሚያሻግረን ውይይት ነው፣ ንግግር ነው፣ መደማመጥ ነው፣ መከባበር ነው። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በባህር ዳር የተጀመረው ኮንፈረንስ ባለፉት ቀናት በተለያዩ አካባቢዎች ሲካሄድ የቆየ የሰላም ኮንፈረንሶች ለማጠቃለል ነው ብለዋል። በዚህ መድረክ የሰላም እጦቱንና ተያያዥ ችግሮችና መንስኤዎችን በአግባቡ በመለየት ሰላም ለመፍጠር የሚያስችል የጋራ መግባባት ላይ ይደረሳል ተብሎ እንደሚጠበቅም ተናግሯል። ችግሮችን በነቂስ ከማንሳት ባሻገር ዘላቂ ሰላም ለመፍጠር የሚያስችሉ የመፍትሄ አቅጣጫዎች ላይም የጋራ መግባባት ይደረሳል ተብሎ ይጠበቃል ብለዋል። ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች እንዲፈቱ አቋም መያዝ እንደሚያስፈልግም ነው ርዕሰ መስተዳድር አረጋ ከበደ የጠቆሙት። ሁሉም ነገሮች ከብረት በመለስ በውይይት በድርድር በሰጥቶ መቀበል መርህ ህዝብና ሀገርን በሚያሳድግ አቅጣጫ መነጋገር አለብን፣ መወያየት አለብን የሚል አቋም መያዝ አለበት። ይሄ ለእናንተ ስንነግራችሁ እናንተ እንድታደርጉት መንግስትንም ጭምር ይሄን አማራጭ እንዲከተል ሌሎችም ይሄን አማራጭ ብቻ እንዲከተሉ በማስገደድ በተጨባጭ ውጊያ እያደረገ ያለውን ኃይልም ወይም ደግሞ ከውጊያው የሚጠቀመውን ኃይል ውጊያውን ግጭቱን እንደ ጥቅም ማግኛ የሚቆጥረውን ኃይል ጭምር ከፍተኛ ተጽዕኖ ማድረግ ወደ ሰላም አማራጭ እንዲመጣ የሚያደርግ ውይይት ማድረግ ይጠበቅበታል።